አርሰናል ቤንጃሚን ሴስኮ ለማስፈረም በጣም ፖል ፖዚሽን ላይ ወይም ወሳኝ ቁመና ላይ የሚገኝ ክለብ መሆኑን መረጃዎች ጠቁመዋል። በተለይ አሁን ባለው ወቅት ሁኔታ ቤንጃሚን ሴስኮ ስሙ ከተለያዩ ክለቦች ጋር የመያያዝ እድሉም ጠባብ ስለመሆኑና አርሰናል በልዩነት ይህንን ተጫዋች ለማስፈረም ሁነኛ የሚባለውን ቁመና ይዞ እንደሚገኝ ነው የተገለጸ የሚገኘው ወይም በጣም ከፊት እየመራው የሚገኘው ክለብ አርሰናል ስለመሆኑ የተገለጸ የሚገኘው። መድፈኞቹ ይህንን ስሎቬኒያዊ የአጥቂ መስመር ተጫዋች የማስፈረም እድላቸው ሰፍቷል ተብሏል። ምናልባትም የክረምት የዝውውር መስኮት የመጀመሪያ ፈራሚያቸው ቤንጃሚን ሴስኮ ሊሆን ይችላል ተብሏል። የረጅም ጊዜ የአጥቂ መስመር ጥያቄያቸውን ይመልስልናል ብለው ያሰቡበት ሁነኛ የአጥቂ አማራጫቸውም ስለመሆኑ ተዘግቧል። ታዲያ አርሰናል በዝውውር መስኮቱ በተከፈተ በሁለት ሳምንት ጊዜ ውስጥ ፈጥነው የዚህን ተጫዋች ዝውውር ለማጠናቀቅ ከፍተኛ ጥረት ያደርጋሉም ተብሏል። ይፋ በሆነ መልኩ የአውሮፓ ዋንጫ ሲጀምር ማለትም ከዘጠኝ ቀናቶች በኋላ የክረምት የተጫዋቾች የዝውውር መስኮት በይፋ የሚከፈት ይሆናል። ታዲያ ይህንንም ተጫዋች ያን ያክል ብዙም ትዕግስት ሳይሰጡ ማለት ነው፣ ብዙም ፉክክር ሳይበዛባቸውና አሁን ባለው ወቅት ሁኔታ ማለት ነው፣ በተለይ እነሱም እየመሩ ስለሚገኙ ይህንን የተጫዋች ለማስፈረም በሚደረገው ጥረት ማለት ነው፣ ቶሎ በመንቀሳቀስ ተጫዋቹን የግላቸው ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው ማለት ነው። የሀያ ዓመቱ ላይ የሚገኘው ይህ የአጥቂ መስመር ተጫዋች በአርቢ ላይፕዚግ ቤት በጣም አስደናቂ ጊዜን ማሳለፉ ይታወሳል። ላይፕዚጎች እስከ 40 ሚሊዮን ፓውንድ በዛ ከተባለ እስከ 45 ሚሊዮን ፓውንድ ጥቅማጥቅሙን ጨምሮ ማለት ነው ብቻ ነው ለዚህ ተጫዋች እየጠየቁ የሚገኙት። መድፈኞቹ ያለባቸውን የዘጠኝ ቁጥር ሚና ክፍተት፣ ከዛ በተጨማሪ የጎል አስቆጣሪ ችግር በሚገባ ይቀርፋል ተብሎም ተምኖበታል። የተጫዋቹ ወኪል ያው ቀደም ብሎም ለንደን እንደተገኘ የሚታወቅ ጉዳይ ነው። በተለይ ደግሞ በዌምብሌይ የተደረገውን የሻምፒየንስ ሊግ ፋይናል፣ ከዛ በፊትም በተለይ ደግሞ አርሰናል ከማንቸስተር ዩናይትድ ጋር ያደርጉትን የኦልትራፎርድ ጨዋታም በስቴዲየም ተገኝቶ የተከታተለ ግለሰብ እንደነበር ይታወቃልና ከኤዱ ጋስፐር ጋር በተደጋጋሚ ተገናኝተዋልም እየተባለ ነው የሚገኘው ከአርሰናሉ የቴክኒካል ዳይሬክተር ጋር ማለት ነው። እና ሴስኮ ያው ዝውውሩን ይፈልገዋል፣ አርሰናል ደግሞ ተጫዋቹን ይፈልገዋል። ከዛ አንጻር ዝውውሩ በቀላሉ የመሳካት እድል አለው ተብሏል። ከዛ አንጻር በርካታ ምንጮች ይህንን ነገር እየተቀባበሉት ነው የሚገኙት። ለአርሰናል የክረምት የዝውውር መስኮት ቀዳሚ ፈራሚም እንደሚሆን ፉትቦል ለንደንን ጨምሮ በርካቶች እየዘገቡት ይገኛሉ። የአርሰናልን የጎል ጥያቄ ወይም ደግሞ የጎል ድርቅ በሚገባ ይመልሳል ወይም ደግሞ አርሰናል ተጨማሪ አጥቂ መስመር ተጫዋች ማለትም እንደነ ቪክተር ኦስሜን አይነት ተጫዋቾችንስ ለማስፈረም ጥረት ያደርጋሉ የሚለውም ጉዳይ ይጠበቃል። በነገራችን ላይ አርሰናል በ2023 በ2024 በተጠናቀቀ የውድድር ዘመን 91 ጎሎችን አስቆጥሯል። የጎል እጥረት ያለበት ክለብ እንደነበር ይሄ አያሳይም። እውነቱን ለመናገር ከማንቸስተር ሲቲ በመቀጠል ሁለተኛውም ክለብም ያደርጓል። ግን ደግሞ በተለይ በሚሸንፍባቸው ጨዋታዎች ከተመለከትን ወይም ደግሞ በአውሮፓ ሻምፒየንስ ሊግ የነበራቸውን አድቬንቸር ከተመለከትን ግን በተለይ የአውት ኤንድ አውት አጥቂ ወይም ደግሞ ትክክለኛ የዘጠኝ ቁጥር ሚና የሚወጣ ተጫዋች በቡድናቸው ውስጥ አለመኖሩ ትልቅ እንቅፋት እንደነበረባቸው ወይም ደግሞ ትልቅ እንቅፋት ይዞ እንደመጣባቸው መመልከት ይቻላል። ከውጤት እጦት ጋር በተያያዘ ማለት ነው ወይም ደግሞ ለተሸነፉባቸው ጨዋታዎች ትልቁ ተጠያቂ ጉዳይ ትክክለኛ የአጥቂ መስመር አለመኖሩ እንደነበር ሲነሳ እንደነበር ይታወቃልና አርሰናል ሲያሸንፍ ብዙም የአጥቂ ክፍተቱ አይነሳም ወይም አይታይም፣ ላይታይ ይችላል። ወይም ነጥብ የጣለበትና የተሸነፈባቸው ጨዋታዎች ላይ ግን ግልጽ በሆነ መልኩ የአጥቂ መስመር ተጫዋች አለመኖሩ ቡድኑን ዋጋ ሲያስከፍል እንደነበር ብዙዎች የሚያነሱበት ሂሳብ አለ እና ከዛ አንጻር በተለይ አምና በውድድር ዘመን ላይ አርሰናል የጎል እጥረት አልነበረበትም። ዘንድሮ ግን ይበልጥ ከዛ በተጨማሪ ማለት ነው 20-25 ጎሎችን ሊያስቆጥር የሚችል የአጥቂ መስመር ተጫዋች አንድምታው ከፍተኛ ነው ከዋንጫ ጉዞ ጋር በተያያዘ ማለት ነው እና አርሰናል በቀጣይ ዓመት ራሱን እንደ ዋንጫ እንደሚያሳካ ቡድን ከተፎካከሪነትም አለፍ ብሎ አምናም ካቻምናም ሲፎካከር ስለነበር ዘንድሮ ይበልጥ ወደ ዋንጫው ለመጠጋት የሚያደርግበትን ጥረት ትልቅ አጋዥ ይሆናል ተብሎ የሚታመንበት የዘጠኝ ቁጥር ሚና ላይ የሚሰለፍ ተጫዋች ከመሆኑ ጋር በተያያዘ ትኩረት ሰጥተው ቤንጃሚን ሴስኮን በሁለት ሳምንት ውስጥ ዝውውሩ ለማጠናቀቅ ከፍተኛ ጥረት ያደርጋሉ ተብሏል። ስማቸውም ከቪክተር ኦስሜን ጋር በጣም በስፋት እየተያዘ ይገኛል። ይህንን ተጫዋች ደግሞ ውል ማፍረሻውን ከፍሎ ያመጡታል ተብሎ አይገመትም፣ ምናልባት ቤንጃሚን ሴስኮን የሚያስፈርሙ ከሆነ ማለት ነው። ስለዚህ ምን አይነት እንቅስቃሴ ሲያደርጋሉ ከዚህ ተጫዋች ጋር በተያያዘ የሚለውም ጉዳይ ጎን ለጎን ይጠበቃል። ከዛ ውጪ ማንቸስተር ዩናይትድ ለአምበላቸው ብሩኖ ፈርናንዴዥ እስከ 128 ሚሊዮን ፓውንድ ሊቀርብላቸው እንደሚችል 90 ሚኒት ነው የዘገበው። እንግዲህ የሳውዲ ፕሮ ሊግ ተሳታፊው ክለብ አልናስር የብሩኖ ፈርናንዴዥ ጥብቅ ፈላጊ ሆኖ ብቅ ብሏል። እንግዲህ በጣም ጃይጋንቲክ የሆነ አማውንት ነው ወይም እጅግ የተጋነነ ገንዘብ ነው፣ ወደ 128 ሚሊዮን ፓውንድ ለአንድ ተጫዋች ማለት ነው። እና ይህንን ገንዘብ በማቅረብ ተጫዋቹን ወደ ሳውዲ ለማስኮብለል ሙከራ ማድረጋቸው አይቀርም ሲል ኮት ኦፍ ሳይድም እንዲሁ ይህንን መረጃ ተቀባብለው በፊት ገጹ ይዞት ወጥቷል ማለት ነው። በአጠቃላይ ተጫዋቹ ያው ጌም ቼንጀር የመሆን አቅም እንዳለው ጥያቄ የለውም። የሳውዲ እግር ኳስ ላይ የሚኖረው ተጽዕኖ ምናልባት እንደነ ክርስቲያኖ ሮናልዶ ከፍ ባይል እንኳን ከነ ኔይማር ጁኒየር እንዲሁም ከመጡት ሌሎች የአማካኝ መስመር ተጫዋቾች ግን ሊያንስ አይችልም። በተለይ እንደነ ሩበን ኔቬስ፣ ሰርጂ ሚሊንኮቪች ሳቪች እንዲሁም በርካቶች ወደ ሳውዲ ማቅናታቸው የሚታወቅ ጉዳይ ነው። እነ ኢቫን ራኪቲችን ጨምሮ የኒክ ፌሬራ ካራስኮ በርካቶች ሄዷል፣ ሳዲዮ ማኔን ጨምሮ ማለት ነው። እና ተጽዕኖ ከነሱ ቢበልጥ እንጂ ፍጹም ሊያንስ የማይችልበት አይነት አቅም ያለው ተጫዋች ነው ብሩኖ ፈርናንዴዝ እውነቱን ለመናገር። ከዛ አንጻር ትልቅ ለውጦችን ሊኖሩ ይችላሉ ተብሎ ነው የሚገመተው በዚህ የዝውውር መስኮት ላይ በሳውዲ ፕሮሊግ ላይ ማለት ነው። ለውጦች ሳውዲ ፕሮሊግ ላይ ብቻም አይደለም ዩናይትድ ቤትም ይኖራሉ ተብሎ ነው የሚገመተው፣ ከስብስብ ብዛት እንዲሁም ደግሞ በጥራትም በስብስብም በቁጥርም ማለት ነው።
ብዙ ድሳቶች ኖራቸዋል ተብሎ ነው የሚገመተው ማንቸስተር ዩናይትድ እንደ ክለብ ማለት ነው። ይህ ብቻ ማርለም በአሰልጣኙ ቆይታ ላይ የተረጋገጠ ነገር እስካሁን የለም። እርግጥ ነው በዚህ ሳምንት መጨረሻ የአሰልጣኝ ቴን ሃግ ዕጣ ፈንታ ይወሰናል ወይም ደግሞ ሰር ዴቭ ብሬልስፎርድ የአይኖስ ኬሚካል ግሩፕ ስፖርቲንግ ዳይሬክተር ናቸው በተለይ ደግሞ በዚህ አሰልጣኝ ላይ ቁርጥ ያለ ውሳኔ ወስናሉ ተብሎ ይገመታል። ያም ይጠበቅ ነው የሚሆነው። ይህ በእንዲህ እንዳለ እንደነ ራፋኤል ቫራን ከዛ ውጪ አንቶኒ ማርሻል አይነት ተጫዋቾች ከዩናይትድ ጋር እንደማይቀጥሉ ተረጋግጧል። ከዛ በተጨማሪ እንደነ ካሴሚሮ ከዛ ውጪ ጄደን ሳንቾ ሜሰን ግሪንውድ ክርስቲያን ኤሪክሰንስ እንዲሁም ደግሞ ሶፊያን አምራባት ቆይታቸው ላይ ትልቅ ጥያቄ ምልክት የሚነሳባቸው ተጫዋቾች ናቸው። ያ ደግሞ በቀሪው ስብስብ ላይ ራሱ ነግበኔ የሚል ስሜት እንዲሰማቸው ከዛ በተጨማሪ ተረጋግቶ ለመቀመጥ የሚቸገሩበት ምድል እንዳለ እየተገለጸ ነው የሚገኘው። ከአሌሃንድሮ ጋር ናቸው በነገራችን ላይ ከዚህ ተጫዋች ውጪ እንዲሁም ከኮቢ ሜኑና ከራስመስ ሆይላንድ ውጭ ያሉት ቀዮች ሰይጣናት የመሸጥ ዕጣ ፈንታ የተጋረጠባቸውና ቆይታቸው ላይ ምንም ዋስትና ያላቸው ተጫዋቾች አይደሉም። በነገራችን ላይ በአይኖስ ኬሚካል ግሩፕ ብዙም ተጫዋቾችን የሚለማመጥ አይደለም። ከዛ በተጨማሪ ለዚህ ክለብ ለዚህ ባጅ ሜዳ ላይ ያላቸውን አውጥቶ መጠቀም መቻል እንዳለባቸው የሚያስገድድ አይነት አመራር ይሆናል ነው እየተባለ የሚገኘው ማለት ነው። ከዛ አንጻር በርካታ ይሄ ሳምንታዊ ደሞዛቸውን በጣም ከፍተኛ የሆኑ ተጫዋቾች ካሉ ያው ደሞዛቸው መቀነስ አይችልም በኮንትራት ስር ያሉ ተጫዋቾች ከመሆናቸው ጋር በተያያዘ ማለት ነው። ኮንትራታቸው ሲጠናቀቅ ግን ወይ ደሞዛቸውን ቀንሶ ወይ ደግሞ ተጫዋቾቹን ለሽያጭ የሚያቀርብ አይነት አሰራር ነው የሚከተሉት ነው እየተባለ የሚገኘው። ያ ካልሆነ በስተቀር ደግሞ በዝውውር መስኮት ላይ በጣም ወጣት ተጫዋቾችን ወደ ስብስቡ ያመጣሉ። ሮጥ ያልጠገቡ ወጣቶችን በማምጣት ስብስቡን ለማጨናነቅ ሀሳቡን ያላቸው ነው እየተባለ ነው የሚገኘው። ከዛ አንጻር ይጓቸው ከፍተኛ የሆኑ ወይም ደግሞ ሜዳ ላይ የማለመጥ አይነት ምልክት የሚያሳዩ እንደነ ማርከስ ራሽፈርድ ከዛ ውጭ አንቶኒ ዶስ ሳንቶስ አይነት ተጫዋቾች ፍጹም በዩናይትድ ቤት እድል ይኖራቸዋል የሚል ሀሳብ አይኖርም። ከዛ አንጻር ምናልባት እነዚህን ተጫዋቾች ብሩኖ ፈርናንዴዝን ጨምሮ ማለት ነው የወቅቱ የቡድኑ ቁልፍ ተጫዋችና ምርጡ ተጫዋች ነው ቢባል ምንም ማጋነን አይሆንም። የሰርማት በዝቢ የማንቸስተር ዩናይትድ የዓመቱ ምርጥ ተጫዋችም እንደነበር የሚታወቅ ጉዳይ ነው። 15 ጎሎች 13 ኳሶችን ደግሞ አመቻችቶ አቀብሏል በዚህ ውድድር ዘመን ላይ ብቻ ማለት ነው። ምንም ማንቸስተር ዩናይትድ በጣም ውጥንቅጥ የሆነና በክለቡ አስከፊ የሚባለውን የውድድር ዘመን ቢያሳልፍም እና ይህንን ተጫዋች ክለቡን ለቆ እንዲሄድ ግፊትና ጫና ያሳድሩበታል ተብሎ በፍጹም ነው የማይጠበቀው። እንደዚህ ያደርጋሉ ተብሎ አይገመትም። ግን እሱን ለማስፈረም የሚቀርቡ ጥያቄዎች በጣም አማላይ ከሆኑ በተለይ ደግሞ 128 ሚሊዮን ፓውንድ በጣም አይናዋጅ ነው። ከዛ አንጻር ይህንን ጥያቄ ለመስማት ዝግጁ ሊሆኑ ይችላሉ የሚሉ መረጃዎች ናቸው እየወጡ የሚገኙት ቀደም ብዬ ካነሳሁት የክለቡ አሰራር ጋር በተያያዘ ማለት ነው። እና በክለቡ እንዲኖር በተለይ ደግሞ ብሩኖ ፈርናንዴዝ የሚያነሳው ነገር እንዳለ ይታወቃል። በክለቡ እንድኖር የማስበው ነገር በተለይ ደግሞ ክለቡም ሊያስበው የሚገባ መሆን መቻል አለበት። ክለቡ መልቀቅ እኔ በፍጹም አስቤ የማውቀው ነገር አይደለም። ህልሜ እኮ ተሳክቷል የሚል ነገር አንስቷል። በተለይ ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ ሲያቀና ለዚህ ክለብ መጫወት ነበር ህልሜ የሚል ነገር አንስቶ እንደነበር የሚታወቅ ጉዳይ ነው። ግን ደግሞ በክለቡ መቆየት ብቻ ትርጉም የለውም፣ ክለቡም እኔ እንደሚፈልገኝ ማወቅ መቻል አለብኝ፣ ሀሳባችን አንድ መሆን መቻል አለበት ሲል መናገሩ የሚታወቅ ጉዳይ ነው። ከዳዝን ፖርቹጋል ጋር ብዙ ሀሳቦችን በውስጡ ያካተተ ንግግር ነው። በሚዲያዎች በፈለጉት መንገድ እየተረጎሙት ይገኛሉ። የአውሮፓ ዋንጫው ከተጠናቀቀ በኋላ ግን የተጫዋቹ ጉዳይ ይለይለታል እየተባለ ነው የሚገኘው። እሱም ይህንን ጉዳይ አስምሮበት እንደተናገረ ይታወቃል። ታዲያውን አልናስር ያቀረበው በጣም እጅግ የተጋነነ ገንዘብ ነው እና ላለመቀበል በጣም የሚያስቸግር ገንዘብ ይመስላል። ዩናይትዶች ይህንን ገንዘብ ተቀብለው ተጫዋቹን ይሸኙታል ወይ የሚለውም ጉዳይ የሚጠበቅ ይሆናል ማለት ነው። ከክለቡ ቦርድ ጋር ግን ተነጋግሯል፣ ያው ስምምነት ላይ ግን አልደረሰም ነው እየተባለ ነው የሚገኘው የቡድኑ አምበል ብሩኖ ፈርናንዴዝ ማለት ነው። ከዛ አንጻር ቀደም ብዬ እንዳነሳሁት የክለቡ አሰራር ለተጫዋቾች ወይም ደግሞ አሁን ላሉት የማንቸስተር ዩናይትድ ስብስቦች ምቹ ይሆናል የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። ቀደም ብዬ እንዳነሳሁት ነው በርካታ ገንዘብ መክፈል አይፈልጉም ሳምንታዊ ደሞዝ። ከዛ በተጨማሪ ደግሞ ለወጣቶች በራቸውን የመክፈት እድል ነው ያላቸውና ከጋርናቾ ከኮቢ ሜኑና ከራስመስ ሆይላንድ በዛ ከተባለ ወቅት አቋምን መሰረት ባደረገ መልኩ ከሊሳንድሮ ማርቲኔዝ ውጪ ያሉ ተጫዋቾች ሙሉ ማለት ነው ትልቅ ስጋት ከጀርባቸው ላይ እንደተደቀነ መመልከት ይችላሉ። በተለይ ደግሞ ለክለቡ መሰለፍ መቻል ማለት ምን ማለት እንደሆነ ጠንቅቀው ሊያውቁ ይገባል የሚል ሀሳብም አላቸው የማንቸስተር ዩናይትድ አመራሮች ማለት ነው። በዚህ ሂደት ብቻ ነው ክለብ ልንገነባ የምንችለው የሚል ነገር ማንስቶ እንደነበር ይታወቃል ሰር ዴቭ ብሬልስፎርድ ማለት ነው። ከተጋጣሚዎቻችን ማንቸስተር ሲቲ እንዲሁም ሊቨርፑል እኩል ለመራመድ ካስፈለገ በዚህ አይዲዮሎጂ መንቀሳቀስ መቻል አለብን የሚል ነገር አንስቶ እንደነበር ይታወቃልና ከዛ አንጻር የዩናይትድ ክለብ ቀጣይ ዕጣ ፈንታ ምን ይሆናል፣ የብሩኖ ፈርናንዴዝስ ጉዳይ የሚለው በክረምት የዝውውር መስኮት ላይ በተለይ ደግሞ የአውሮፓ ዋንጫው ከጠናቀቀ በኋላ እልባት ያገኛል ተብሎ ይገመታል። ከዛ ውጪ ቪስ ቢሱማ የዝርፊያ ጥቃት አጋጥሞታል። የሰሜን ለንደኑ ክለብ ቶትናም ሆትስፐርስ የአማካኝ መስመር ተጫዋች የሆነው ቪስ ቢሱማ የዝርፊያ ጥቃት እንደደረሰበት ወኪሉ ባስቲያን ካይሬ ተናግሯል። የ27 ዓመቱ ተጫዋች በፈረንሳይ ካነስ ከተማ ላይ ከእጮኛው ጋር እየተዝናና ባለበት
ሰዓት ላይ ነው እንግዲህ ሁለት ኮፊ ያደረጉ ግለሰቦች አስለቃሽ ነገር ፊቱ ላይ በመርጨት ማለት ነው ወደ 300 ሺህ ፓውንድ የሚገመት የእጅ ሰዓቱን ነጥቀውታል ተብሏል። እንግዲህ ለሰዓት የኛ ክል ገንዘብስ የሚያወጣው ተጫዋቹ ምን ሆኖ ነው ሚል ጥያቄም ጎልጎን እየተነሳበት ነው የሚገኘው። እንግዲህ ቪስቢሱማ በ2022 ነበር በተለይ ብራይተንን በመልቀቅ ወደ 25 ሚሊዮን ፓውንድ ወጪ ተደርጎበት ሰሜን ለንደን በመድረስ ፊርማውን ለቶተናም ያስቀመጠው ማለት ነው። ለአራት ዓመት በሚቆይ ውል ነው ፊርማውን ለቶተናም ያስቀመጠው። ዘንድሮ 28 ጨዋታዎች በፕሪሚየር ሊጉ ማድረግ ችሏል። በነገራችን ላይ በአሰልጣኝ አንጅ ፖስቴኮግሉ ስር በተደጋጋሚ የመሰለፍ እድልና ጥሩ የሚባልም ሚና ከነበራቸው ተጫዋቾች መካከል አንዱ ቢሱማ ነው። በተለይ ደግሞ ፔሬሜር ሆይቤን ወደ ተቀያሪ ወንበር እንዲቀመጥ በማድረግ ይህ ተጫዋች ከፓምፔዮ ሜታሳር ጋር በጋራ በመሆን የአማካይ መስመሩን ሲመራ ተመልክቶናል በተደጋጋሚ ማለት ነው። እና ስፐርስ አምስተኛ ደረጃን ይዘው የውድድር ዘመናቸውንም በማጠናቀቅ የክለቦች የውድድር መድረክ ላይ ሁለተኛ እርከን የሚሰጠውን የዩሮፓ ሊግ ተሳታፊ እንዲሆኑ በማድረግ ሂደት ላይ የቢሱማ ሚና ከፍተኛ ነበር። በትላንትና ሁለት ግን የዝርፊያ ጥቃት አጋጥሞታል። ወደ 300 ሺህ ፓውንድ የሚገመተውም እጅ ሰዓቱ ማለት ነው እንዲሁ የተነጠቀበት ሂደት እንዳለ ወኪሉ ተናግሯል ማለት ነው። ከዛ ውጪ ቪኒሽየስ ጁኒየር የባላንዶር ክብር ማግኘት አለበት ሲል ኔይማር ጁኒየር ተናግሯል። ሌላው ብራዚላዊ ማለት ነው ሪያል ማድሪድ በሻምፒየንስ ሊጉ ቦርሻ ዶርትመንድን 2-0 በሆነ ውጤት በማሸነፍ ለ15ኛ ጊዜ ይህንን ክብር ማሳካት መቻላቸው የሚታወቅ ጉዳይ ነው። ከዛ በኋላ ነው ኔይማር ጁኒየር ስለ ቪኒሽየስ ሀሳብ የሰጠው። የወርቅ ኳሱ ለእሱ ነው የሚገባው ሲል ተደምጧል። 23 ዓመቱ ላይ ነው የሚገኘው ቪኒሽየስ ጁኒየር ሀገሩን በኮፓ አሜሪካ ላይ በመወከል የማጥቃቱን ሚና እና ኃላፊነት በመረከብ ቡድኑ ነው የሚመራል ተብሎ ነው የሚገመተው። ታዲያ በዚህ ውድድር ዘመን ላይ በሻምፒየንስ ሊጉ የአመቱ ምርጥ ተጫዋች ተብሎ በመረጡ ማይዘነጋም 6 ጎሎችን በዚህ ውድድር ዘመን ላይ በሻምፒየንስ ሊጉ ላይ ብቻ ማለት ነው ማስቆጠር ችሏል። በፍጻሜው ዶርትመንድ ላይ ያስቆጠራትን ጎል ጨምሮ ማለት ነው። ከዛ በተጨማሪ ሪያል ማድሪድ ዘንድሮ ባሳኩት የስፔን ላሊጋ ላይም 13 ጎሎችን ከመረብ ያስቆጠረ ተጫዋች ነው። ታዲያ ውድድር ዘመኑ ለቪኒ በጣም መልካም ነበር ነው ሊባል የሚችለው። የስፔን ላሊጋን ማሳካት ችሏል። የአውሮፓ ሻምፒየንስ ሊግ ማሳካት ችሏል። ሁለቱንም ዋንጫዎች እንዲሳኩ የእሱ ቁጥራዊ መረጃዎች ከፍተኛ ናቸው። ከዛ በተጨማሪ የብሔራዊ ቡድን አጋሩም ኔይማር ጁኒየር ደግሞ የወርቅ ኳሱ ይገባዋል ሲል እንዲሁ መስክሮለታል ማለት ነው። እግር ኳስ የሰጠኝ ጥሩ ጓደኛ ነው ቪኒሽየስ፣ ሁላችንም እንዲሳካለት እየተመኘን ነው የምንገኘው። ከዋንጫ ጨዋታው በፊትና ከዋንጫው ጨዋታ ከሻምፒየንስ ሊግ ማለት ነው በኋላ መልክ ልኬለት ነበር። ቪኒ በጣም ምርጥ ተጫዋች ነው ሲል ሀሳብ ሰጥቷል። እንደሚታወቀው ያው ባላንዶር የተጫዋቾች ትልቁ የሽልማት መድረክ ነው። ታዲያ ለመጨረሻ ጊዜ ንን ክብር ያሳካው ብራዚላዊ ተጫዋች እንደ አውሮፓውያን አቆጣጠር በ2007 መሄድ ይኖርብናል ካካ እንደነበር ይታወሳል። ከዛ በኋላ ይህንን ክብር ማሳካት የቻለ ብራዚላዊ ተጫዋች የለም። ምናልባት እድሉ ቪኒሽየስ ጁኒየር እጅ ላይ ወደቀም ይመስላል። የብራዚል የምንጊዜም ኮከብ ጎል አስቆጣሪው ኔይማር ምንም በከፍታ ጊዜው ለዚህ ውድድር ቢታጭም ይህንን ክብር ግን አሳክቶት እንደማያውቅ የሚታወቅ ጉዳይ ነው። በ2015 ሊዮኔል ሜሲ ባላንዶሩን ሲያሳካ እሱ ሶስተኛ ደረጃን ይዞ ያጠናቀቀበትና ክርስቲያኖ ሮናልዶ ዶ ሳንቶስ አቬሮ ሁለተኛ ደረጃን ይዞ ያጠናቀቀበት የባላንዶር ክብር ምናልባት ኔይማር ጁኒየር ለባላንዶር የተጠጋበት ወይም የተቀረበበት ውጤት ተብሎ ሊወሰድ ይችላል። ታዲያ እሱ ማሳካት ያልቻለውም ቪኒሽየስ ጁኒየር ግን ያሳካዋል። የዘንድሮ የባላንዶር ክብርም ለእሱ ነው የሚገባው ሲል ተደምጧል። ከዛ ውጪ ማንቸስተር ዩናይትድ የቤኔፊካውን ወጣት አማካኝ መስመር ተጫዋች ጆዋ ኔቬዝ ለማስፈረም ያቀረቡት 51 ሚሊዮን ፓውንድ በቤኔፊካ ውድቅ ተደርጓል። ላለፉት ጥቂት ወራት ዩናይትዶች ይህን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ሲያደርጉ እንዲሁም ተጫዋቹን ሲከታተሉት መቆየታቸው የሚታወቅ ጉዳይ ነው። እንግዲህ ተጫዋቹ ከልጅነት እስከ እውቀት ቤኔፊካ ቤት ነበር ያሳለፈው ሊባል ይችላል። የ19 ዓመቱ ፖርቹጋላዊ በ73 ጨዋታዎች 4 ጎሎችን ሲያስቆጥር 3 ኳሶችን አመቻችቶ ማቀበል ችሏል። የሀገሩ ፖርቹጋል ብሔራዊ ቡድን ደግሞ 5 ጊዜ ወክሎ መጫወት የቻለበት ሂደት አለ። ቀያዮቹ ሰይጣናት አዲሱ ፕሮጀክታቸው ወጣቶች ላይ መሰረት ያደረገ እንደሆነ ይታወቃል። ከዛ አንጻር ይህንን ተጫዋች ለማስፈረም ፍላጎት ማሳየታቸው ብዙም ላይገርም ይችላል። ግን ደግሞ ዋጋው የሚቀመስ አይመስልም። ከካሴሚሮ ጋር በዚህ ክረምት የዝውውር መስኮት ላይ ማንቸስተር ዩናይትዶች ይለያያሉ የሚሉ መረጃዎች ከ95 በመቶ በላይ ተአማኒነታቸው ተረጋግጧል እየተባለ ነው የሚገኘው። ይህ በእንዲህ እንዳለ ዩናይትዶች ይህንን ወጣት ፖርቹጋላዊ የአማካኝ መስመር ተጫዋች ማለት ነው የኮቢ ሜኑ የአማካኝ መስመር አጣማሪ እንዲሆን ፍላጎት አላቸው። ያንን ከግምት ውስጥ በማከለ መልኩ ያቀረቡት 51 ሚሊዮን ፓውንድ ግን ውድቅ ሆኗል። ተጫዋቹ 85 ሚሊዮን ፓውንድ ነው የሚገመተው በቤኔፊካዎች ማለት ነው። ብዙዎች ግን ያንን ዋጋ የተጠየቀበት ምክንያት ወጣት ስለሆነ ነው ወይስ ደግሞ በጣም ክህሎት ስላለ ነው የሚል ጥያቄ እየሰነዘሩ ይገኛሉ። በነገራችን ላይ ተጫዋቹ ያለው ክህሎት በጣም አመርቂ ነው። ይህ ገንዘብ ይገባል ላይገባው የሚለው ያው እንደ ተመልካቹ የሚወሰን ጉዳይ ቢሆንም ተጫዋቹ በተለይ ደግሞ ከኳስ ማከፋፈል ጋር በተያያዘ ክፍት የሆኑ ቦታዎችን አይቶ ኳስ ዲስትሪቢዩት የሚያደርግበት መንገድ፣ ከዛ ውጪ ተጋጣሚ ቡድን ኳስ በሚይዝበት ሰዓት ላይ ደግሞ ይሄ ሰክሰስፉል ታክሎችን በመውረድ ወይም ደግሞ ስኬታማ የሆኑ ኳስ የማስጣል ሂደቶችን በመሄድ ማለት ነው ሰክሰስፉል ሬት አለው። ጥሩ ቁጥራዊ መረጃዎች እንዳሉትም ይህን ነገር ተመልክተናል። በአጠቃላይ ተጫዋቹ በነገራችን ላይ
ለአብነት ያክል በትላንትና ሁለት ፖርቹጋል ፊንላንድን 4-2 ባሸነፈችበት ጨዋታ ላይ የነበረውን ሚና መመልከት በቂ ነው። ክፍት የሆኑ ተጫዋቾች ላይ በግራም በቀኝም እንደነ ፍራንሲስኮ ኮንሴንሳው እና ለነ ራፋኤል ሊያው ኳሶችን ሲያከፋፍል የነበረበት መንገድ በልዩነት ተጫዋቹ ያለውን ክህሎት ፍንትው አድርጎ ያሳያል እየተባለ ይገኛል። በተለይ ደግሞ በአማካይ መስመር ላይ በዚህ እድሜው በእንደዚህ አይነት እርጋታ ጨዋታዎችን የሚያደርግበት መንገድ ይበልጥ ተጫዋቹ ከፍተኛ በሆነ መልኩ በማንቸስተር ዩናይትድ ጨምሮ በርካቶች እንዲፈለግ ምክንያት እንዳደረገው ይታወቃል። የፖርቹጋሉ ክለብ ቤኔፊካ ደግሞ ተጫዋቾችን በቀላል ሂሳብ የሚለቅ አይነት ክለብ አይደለም። በርካቶችን አፍርቷል። ቤኔፊካ በጣም በዓለም ደረጃ ላይ ትልቅ ተቀባይነት ያላቸውና ትልቅ አንድምታን ይዘው የመጡ እግር ኳስ ተጫዋቾች መውጫቸው ወይም ደግሞ መነሻቸው ቤኔፊካ እንደነበር ያው እናውቃለን። ይህ በእንዲህ እንዳለ ደግሞ ይህ ተጫዋች ሌላው ቤኔፊካ ያፈራው ፍሬ ውጤት ሆኗል ማለት ነው። እንግዲህ የፖርቹጋሉ ክለብ ከዚህ በፊት እንደነ ሩበን ዲያዝ ወደ ማንቸስተር ሲቲ ሲያቀና፣ ከዛ ውጪ ጆ ፌሊክስ ወደ አትሌቲኮ ማድሪድ ሲያቀና፣ እንዲሁም አምና እንኳን ዳርቪን ኑኔዝ ወደ ሊቨርፑል ሲያቀና የወጣባቸው ገንዘብ ቀላል የሚባል አይደለም። ከዛ አንጻር አሁንም ለዚህ ተጫዋች ከፍተኛ መጠን ያለው ገንዘብ መጠየቃቸው የሚገርም ጉዳይ አይደለም። ያው የሚገመት ጉዳይ ነው እየተባለ ነው እየተነሳ የሚገኘው። ዩናይትድ ግን በድጋሚ ገንዘብ ጨምሮ ተጫዋቹ ለማስፈረም ጥረት ያደርጋል ወይ የሚለው ጉዳይ ነው በቀጣይ ጊዜያቶች ላይ የሚጠበቀው። ምክንያቱም አርሰናልን ጨምሮ ሌሎች ክለቦችም ተጫዋቹ ላይ ፍላጎት አላቸው። ከዛ አንጻር ዩናይትድ ፈጥኖ በመንቀሳቀስ ተጫዋቹ ለማስፈረም ምን ያክል ጥረት ያደርጋሉ የሚለው ጉዳይ በቀጣይ ሳምንታት ላይ እንግዲህ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አርሰናል በተለይ ደግሞ አዳም ዋርተን ላይ ፍላጎት እንዳለው እየተገለጸ ይገኛል። ሚካኤል አርቴታ የክሪስታል ፓላሱን የአማካይ መስመር ተጫዋች አዳም ዋርተን ከዴክላን ራይስ ጎን የሚኖረውን ሚና ይከታተላል በአውሮፓ ዋንጫ ላይ የሚሉ መረጃዎች በስፋት ወጥተዋል። ተጫዋቹ ገና 20 ዓመቱ ነው። በፕሪሚየር ሊግ በደቡብ ለንደኑ ክለብ ያሳየውን በጣም አመርቂ እንቅስቃሴ ከግምት ውስጥ በመክተት ለሀገሩ እንግሊዝ የወንዶች ዋና ቡድን ለመጀመሪያ ጊዜ ጥሪ እንደቀረበለት የሚታወቅ ጉዳይ ነው። ከትላንትና በፊት በተደረገው የወዳጅነት ጨዋታ ላይ እንግሊዝ በተለይ ቦስኒያን 3-0 በሆነ ውጤት ስታሸንፍ አዳም ዋርተን በተሰጠው ወይም ደግሞ ሜዳ ላይ በነበረበት 28 ደቂቃዎች ብቻ በተለይ ምን ያክል አቅም እንዳለው በሚገባ ያሳየ ተጫዋች ሆኖ አልፏል ወይም ተመልክተኗል። የእንግሊዝ ብሔራዊ ቡድን ወደ 33 ተጫዋቾች ነው ጥሪ ያደረገው አሰልጣኝ ጋሬ ሳውዝጌት። ወደ ጀርመን የሚያቀኑት ግን 26 ብቻ ናቸው። የሚቀነሱት ተጫዋቾች መካከል ግን አዳም ዋርተን የሚሆንበት እድል በጣም ጠባብ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። በሶስቱ አናብስት የአማካኝ ክፍል ላይ እንደነ ዴክላን ራይስና ጁድ ቤሊንጋም አይነት ተጫዋቾች አይነኬ ናቸው። እነሱን የሚያጣምረው የአማካኝ መስመር ተጫዋች ማን ነው የሚለው ጉዳይ ነው የሚጠበቀው። ኮቢ ሜኑ ወይስ ኮነር ጋላገር፣ ትሬንት አሌክሳንደር አርኖልድ ወይስ አዳም ዋርተን የሚለው ጉዳይ የሳውዝጌት ትልቅ ራስ ምታት ሊሆን የሚችል ምርጫ ነው ተብሏል። ተጫዋቹን እንግዲህ አምና ብላክበርን ሮቨርስ ወይም ደግሞ በሻምፒዮንሺፕ ክለብ ማለት ነው እየተጫወተ በነበረበት ሰዓት ላይ ለማስፈረም ፍላጎት ከነበራቸው ክለቦች መካከል በነገራችን ላይ አርሰናል አንዱ ነበር። ቢሆንም ግን ክሪስታል ፓላሶች ነበሩ ፈጥነው የተንቀሳቀሱት። 18 ሚሊዮን ፓውንድ ከፍሎ ተጫዋቹን የግላቸው ሲያደርጉትም ማን የተጫዋች ይህን ያክል ገንዘብ የሚወጣበት ለሻምፒዮንሺፕ ክለብ ለመጣ ተጫዋች እንዴት 18 ሚሊዮን ፓውንድ ይወጣል የሚልም ጥያቄ ሲነሳ እንደነበር የሚታወቅ ጉዳይ ነው። ታዲያ ሚካኤል አርቴታ በቅድሚያ አዳም ዋርተንን ከዴክላን ራይስ ጋር በተለይ ደግሞ አሰልጣኝ ጋሬ ሳውዝጌት አጣምሮ ወደ ሜዳ ሲያስገባቸው ማየት ይፈልጋል ተብሏል። እንዳሰበውና እንደገመተው ጥሩ ጥምረት ከፈጠሩለት ግን በክለብ ይህንንም ጥምረት መመልከት ሊፈልግ ይችላል። ከዛ አንጻር አዳም ዋርተንን እንዲያስፈርሙለት ጥያቄ ሊያቀርብ ይችላል ተብሏል። እንግዲህ ስፔናዊ ታክቲሽያን ሚኬል አርቴታ ዝውውሮች ላይ በተለይ የምንፈልጋቸውን ተጫዋቾች ቶሎ አስፈርመን ወደ ቅድመ ውድድር ዝግጅት መግባት ነው የምንፈልገው ብሎ መናገሩ የሚታወቅ ጉዳይ ነው። ስብስቡ ቶሎ ተዘጋጅቶለት የቅድመ ውድድር ዝግጅቶችን እንዲያደርጉ ፍላጎት እንዳለው ከዚህ በፊት ገልጾ እንደነበር የሚታወቅ ጉዳይ ነው። ከዛ አንጻር ዋርተን የአውሮፓ ዋንጫው ሳይጠናቀቅ ለማስፈረም እጅግ ሊከብድ ይችላል። ዋንጫው ከተጠናቀቀ በኋላ ግን ምናልባትም ደግሞ ይህን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው። ይህ በእንዲህ እንዳለ እንደነ ዴክላን ራይስና ቡካዮ ሳካ ተጫዋቹንም እያሳመኑት እንዲቆዩ በሚል ሚካኤል አርቴታ መልእክት ልኮላችኋል የሚሉ መረጃዎችን በስፋት እየወጡ ይገኛሉ። እንግዲህ አርሰናል ያው የአማካይ መስመር ላይ የተጫዋች እድሳት የተጫዋቾች ማስፈረም ይኖራሉ ተብሎ ነው የሚገመተው። ምክንያቱም መሐመድ ኤሌኒ ከክለቡ ጋር ተለያይቷል። ከዚ ውጭ ደግሞ የቶማስ ፓርቲ ጉዳይ ትልቅ ጥያቄ ምልክት የሚነሳበት ጉዳይ ነው። ተጫዋቹ ከአርሰናል ጋር ይቆያል የሚሉ መረጃዎች በስፋት እየወጡ አይደለም የሚገኙት። ከክለቡ ጋር ሊለያይ ይችላል የሚሉ መረጃዎች ናቸው አንጻራዊ በሆነ መልኩ ሰፋ ባለ መልኩ እየወጡ የሚገኙት። ከዚ አንጻር የአማካይ መስመራቸውን ለማጠናከር ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። እንደነ የሱፍ ፎፋና፣ ከዚ ውጭ ማርቲን ዙቢ ሜንዲ፣ አማዱ ኦናና፣ ከዛ ውጭ ጆ ኔቬዝ ጋር ስማቸው በስፋት እየተያዘ ይገኛል አርሰናል። አሁን ደግሞ ከአደም ዋርተን ጋር ስማቸው በስፋት እየተያዘ ይገኛል። ይህንን ተጫዋች ለማስፈረምም ጥረት ያደርጋሉ ተብሏል። ከዛ ውጭ ኬቪን ዲብሮይነ ከማንቸስተር ሲቲ ጋር ሊለያይ እንደሚችል የሚገልጹ መረጃዎች በስፋት ወጥተዋል። በዚህ እድሜ ላይ ተገኝቼ ለሁሉም ነገሮች በሬን ክፍት ማድረግ አለብኝ ሲል ዲብሮይነ ተናግሯል። ለዛም ነው ከሲቲ ጋር ለመለያየት እድሉ ሰፍቷል የሚሉ ሀሳቦች እንዲወጡ ምክንያት የሆኑ ማለት ነው። እንግዲህ ቤልጅማዊ ኮከብ ስሙ ካልተጠቀሰ የሳውዲ ክለብ ጋር በጣም ከፍተኛ ዓመታዊ ገቢ የሚያገኝበትን ውል ጠረ
ጠረጴዛ ላይ ተቀምጦለታል ተብሏል። እንግዲህ የተጫዋች በ2015 ናሲ ወር ላይ ነበር ከወልፍስበርግ ወደ ማንቸስተር ሲቲ ያቀናው ማለት ነው። እንግዲህ ለ9 አመታት በማንቸስተር ሲቲ ቤት ቆይታ አድርጓል ማለት ነው። በያዝነው የፈረንጆቹ አዲሱ ወር ማለት ነው 33ኛ አመት የልደት በዓሉንም ያከብራል ኬቪን ዲብራይና ማለት ነው። እድሜው እየገፋ እንደመጣ ተጫዋቹም ተረድቷል። ከዛ በተጨማሪ ከሲቲ ቤት የሚያቆየው ውል በአንድ አመት ውስጥ ይጠናቀቃልና ክለቡ ሲቲ ተጫዋቹ ቢቆይላቸው አይጠሉም፣ ግን ያቀረቡት ኮንትራት መፈረም መቻል ይኖርበታል። ያ ካልሆነ ግን በዚህ ክረምት የመለየት እድላቸው ሰፊ ይሆናል ማለት ነው። ተጫዋቹ ያው ከቤልጅየም ብሔራዊ ቡድን ጋር ነው የሚገኘውን ባለው ወቅታዊ ሁኔታ። ታዲያ ከሀገሩ ሚዲያ ኤችኤንኤል ጋር ባደረገው ቆይታ ትልቁ ልጄ 8 ዓመቱ ነው፣ ከእንግሊዝ ውጭ ምንም ያውቀው ነገር የለም፣ እንግዲህ ጊዜው ሲደርስ ግን እንደ ቤተሰብ መወሰን የሚኖሩብን ነገሮች ይኖራሉ ብሏል። በሳምንት 400,000 ፓውንድ ያገኛል። በፕሪሚየር ሊጉም በጣም ከፍተኛው ተከፋይ ነው፣ በተለይ ደግሞ ሳምንታዊ ደሞዙ ጋር በተያያዘ ማለት ነው። አሁን ግን በዚህ እድሜ ለሁሉም ነገሮች በሬን ክፍት ማድረግ መቻል አለብኝ፣ እየወራን ያለ ነው በጣም ከፍተኛ ስለሆነ ገንዘብ ነው። የእግር ኳስ ህይወቴ ሁለት በዛ ከተባለ የሶስት ዓመት እድሜ ነው የሚሰጠኝ። በዚህ ሰዓት ወደ ሳውዲ ካቀና የማገኘው ገንዘብ በእግር ኳስ ህይወቴ ለ15 ዓመታት ያክል ካገኘሁት የሚበልጥ ሂሳብ ነው የሚጠብቀኝ። ስለዚህ ነገሮችን ቆም ብዬ ማሰብ ይኖርብኛል ሲል ከቤልጅየሙ ሚዲያ ጋር ባደረገው ቆይታና ሀሳብ ሰጥቷል። እንግዲህ በእግር ኳስ ህይወቱ ከ15 ዓመት በላይ ቆይታ አድርጓልና በዚህ ሁሉ ጊዜ ውስጥ ካሳካው ወይም ደግሞ ካገኘው ገንዘብ የተሻለ በሳውዲ ሁለት ዓመት ቆይታ ካደረገ ያገኛል ማለት ነው። እና ይህ በጣም የተጋነነ ገንዘብ እንደቀረበለት ማሳያ ነው እየተባለ ነው የሚገኘው። ማንቸስተር ሲቲ ለፕሪሚየር ሊጉ በስጦታ ካበረከተው አስደናቂ ተጫዋቾች መካከል አንዱ ኬቪን ዲብሮይነ ነው። በፕሪሚየር ሊጉ ታሪክ ከታዩ በጣም ምርጥ ኳስ አቀጣጣይ ወይም ደግሞ የአማካይ መስመር ተጫዋቾች መካከል ኬቪን ዲብሮይነ በዋናነት ይነሳል። 112 ኳሶችን በማቀበል በፕሪሚየር ሊጉ ታሪክ የምንጊዜም ሁለተኛው ኳስ አመቻችቶ ያቀበለም ተጫዋች ያደርጓል። ማንቸስተር ሲቲ 6 የፕሪሚየር ሊግ ክብሮች ማሳካት ችሏል። 2 የኤፍ ኤ ካፕ፣ 5 የካራቦ ካፕ፣ 1 የሻምፒየንስ ሊግ እንዲሁም ደግሞ አንድ የፊፋ የክለቦች የዓለም ዋንጫን ኬቪን ዲብሮይነ ማሳካት ችሏል ከሲቲ ጋር ማለት ነው። የፕሮፌሽናል ፉትቦል አሶሲሽን ወይም ደግሞ የፒኤፍኤ ክብርንም 2 ጊዜ ከዛ ውጪ 3 ጊዜ በፕሪሚየር ሊጉ ፕሌይሜከር ወይም ደግሞ ኳስ አቀጣጣይ ተብሎም የተመረጠ ተጫዋች ነው። ከሲቲ ጋር የመቀጠሉ ሂደት ግን አሁን ጥያቄ ውስጥ የገባ ጉዳይ እንደሆነ መመልከት ይቻላል። ምናልባትም በዚህ ክረምት የዝውውር መስኮት ላይ ኬቪን ዲብሮይነ ከማንቸስተር ሲቲ ጋር ሊለያይ ይችላል የሚሉ መረጃዎች በስፋት እንዲወጡ ያደረገ ሀሳብ ተጫዋቹ ከአንደበቱ ጭምር፣ በተለይ ደግሞ አሁን ባለው ወቅት ሁኔታ በሁሉም መንገድ በሬን ክፍት ማድረግ አለብኝ ሲል የተናገረው ንግግር ቁልጭ አድርጎ ከክለቡ ጋር እንደሚለያይ ማሳያ ነው ሲሉ መረጃዎች በስፋት እየወጡ ይገኛሉ። ለዛሬ ዝላችሁ ስፖርት መረጃዎች እንደዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።